ሰላም እንዴት ናችሁ? ለዛሬ ደግሞ አንድ አዲስ ይመጣ ታብታብ የሚደረግ ኤርድሮፐር አለ ማለት ነው። እሱን እና ያለ ማለት ነው ያው Telegram ላይ ቦትን ጆይን አድርጌያለሁ እኔ። ስለዚህ እናንተም እዛ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እሱን ወይም ሰርች ማድረጋችሁ ይሆን መግባት ትችላላችሁ ማለት ነው። ስለዚህ የቦቱ ስም ምን መሰላችሁ? ቻንስ ድሪፕ የሚባል ነው ማለት ነው። ስለዚህ ኮሚኒቲውን ጆይን ታደርጋላችሁ። ከዛ በኋላ ስታርት ጆይ ስታርት ነው ትሉታላችሁ ማለት ነው። ስታርት ነው ስትሉት ቤታ ቨርዥን 1.0.0 ይላል ማለት ነው። ስታን ተጠብቀዋለን ማለት ነው። ያው እንደምታውቁት ያው እኔ ስለጀመርኩት መጀመሪያ እንደገባችሁ 100 ሺህ ሰጣችኋል ማለት ነው። ከዛ ያው እንደለመድናችሁ እንደ ታፕ ስዋፕ እንደ ሃምስተር እዚሁ ታፕ ታፕ እናደርጋለን ማለት ነው። ታፕ ስናደርግ እንደምታውቁት እንደዚህ ሰጠና ማለት ነው። እዚህ ሪፍ የሚለው ላይ ሲንገባ ተክኖ ስለዚህ ይሄንን ኮፒ አድርገን ወደ ሰዎች በመላክ 25000 ፖይንት ይሰጠናል ማለት ነው። ያው እንደምታዩት ቴሌግራማችን ጆይን እናደርጋለን። ኦኬ ቴሌግራማችን ጆይን ስናደርግ ያው 100000 ፖይንት ይሰጠናል ማለት ነው። ሌላ ከዛ ቼክ እንለዋለን ማለት ነው። ኦኬ ሌላ ኤክሳችን ወይም ትዊተራችንም እንደዛው ፎሎ እናደርጋለን። ኦኬ ያው በቃ ፎሎ እንዳደረገ ኮንሲደር ስለሚያደርገው ቼክ እንለዋለን ማለት ነው። እንዲሁም ደግሞ ዩቲዩብ ላይ ሰብስክራይብ እንለዋለን ማለት ነው። ኦኬ ከዛ ይሄንን ኦኬ ሎድ አላደረገም ማለት ነው። ዩቲዩብ ሰብስክራይብ እንለዋለን ማለት ነው። ይሄ ኦፊሻል ፔጃቸው ነው። ስለዚህ ይሄንን ቼክ እንለዋለን ማለት ነው። ያው እንደተለመደው እንደ ሌሎቹ እንትን ማለት ነው። ስለዚህ እነዚህ እንደዚህ አድርገን እንጨርሳለን ማለት ነው። ከዛ ድሪፕ የሚለው ላይ ያው ተመቱና እዚህ ጋር ታፕ ታፕ እናደርጋለን ማለት ነው። ድሪፕ የሚለው እዚህ ታፕ ታፕ ስናደርግ ያው ፖይንት ይሰጠናል ማለት ነው። እንደዚህ ያደርግን መሰብሰብ እንችላለን ማለት ነው። ከፈለግን ደግሞ ቡስት የሚለው ላይ ገብተን ያው ፖይንታችን እየገዛን እዚህ ጋር በ200 ፖይንት ወደ ሌቭል 2 ያሳድግልኛል ማለት ነው። ያው ፖይንት ታፕ ማለት ነው። አሁን እዚህ ጋር ያው እንደምታውቁት በሁለት ማጫወት ጀመረ ማለት ነው። ስለዚህ ቡስታችሁን እዚህ ላይ ገብታችሁ መጨመር ትችላላችሁ ማለት ነው። እንደገና ደግሞ ሌላ እዚህ ጋር መጨረሻ ላይ ስታተስ የሚታብ አለ ማለት ነው። ስታተሱ ያው አዲስ ቦት ነው። ኦንላይን ፕላየር ያሉትን ያሳየናል ማለት ነው። ዳይሊ ዩዘር እና ቶታል ፕላየር እና ቶታል ድሪቭን አጠቃላይ ታብታብ የተደረገውንም ያሳየናል ማለት ነው። ስለዚህ ሊስት ከመደረጉ በፊት ይህንን ስራ ብንሰራው ተጠቃሚ እንሆናለን ማለት ነው። አሁን ላይ እነዚህ ኤርድሮፖች በጣም ሁሉም ሰው ወደ እነሱ እየገባበት ጊዜ ነው ያለና ስለዚህ ይህን ታፕ ታፕ እናደርግ እንጠቀማለን ማለት ነው። ደግሞ አዲስ አፕዴት ሲኖር ማሳውቃችሁ ነው ማለት ነው። ባይ